ሰላም እና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ በየትኛው የእድሜ ክልል ማርገዝ ይመከራል የሚለውን እንመለከታለን። እንዲሁም ደግሞ በየትኛው እድሜ ቢረገዝ የእርግዝና ችግሮች ይከሰታሉ የሚለውንና ሌሎች ከእድሜ ጋር ተያያዥነት ያላቸውን የእርግዝና ችግሮችን በዚህ ቪዲዮ የምናይ ይሆናል። ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድትከታተሉኝ በተተና እየጠየቅኩኝ ወደ ፕሮግራም ይማልፍ ይሆናል። መልካም ቆይታውንላችሁ። እድሜ የሴቷንም የወንዱንም የማርገዝ አቅም ላይ ተጽዕኖ አለው። የወር አበባ መታየት ከጀመረበት ጊዜ አንስቶ እስከሚቆምበት ወይም ደግሞ ማረጥ ድረስ እርግዝና የሚቻል ነው። በልጅነትም እድሜ ከገፋም በኋላ መውለድ ጥቅምም ጉዳቶችም አሉት። እድሜ ሲጨምር የወንዱም የሴቷም የመውለድ ችሎታ እየቀነሰ ይሄዳል። ነገር ግን በዚህ ቪዲዮ የምናየው በሴቷ ላይ ይሆናል። ወይም ደግሞ በይበልጥ የምናተኩረው እድሜ በሴቷ ላይ ያለውን ተጽዕኖ ይሆናል። ይህም ደግሞ ታዲያ ለመጸነስ አስቸጋሪ የሚያደርገው ይሆናል። እንዲሁም እድሜ ከሄደ በኋላ ማርገዝ ለተለያዩ ለእርግዝና ችግሮች የበለጠ ተጋላጭ ያደርጋል። ስለዚህም ታዲያ ይህንን የእድሜ ክልል በሶስት ከፍለን እምናየው ይሆናል። ይህ ማለት እርግዝና ከ18 ዓመት በታች፣ በሁለተኛ ደረጃ ደግሞ እርግዝና ከ20 እስከ 30 እድሜ፣ እንዲሁም ደግሞ እርግዝና ከ35 ዓመት በላይ ባለው ጊዜያት ውስጥ ወይም ደግሞ ባሉት እድሜዎች ውስጥ ከፍለን የምናየው ይሆናል። እርግዝና ከ18 ዓመት በታች ሲሆን ምንድነው የሚሆነው? በዚህ እድሜ የሚፈጠረው እርግዝና በብዛት ያልተፈለገ እርግዝና ነው የሚሆነው። በመሆኑም ለማስወረድ አስገዳጅ ሊሆን ይችላል። እርግዝናው ከቀጠለም በእርግዝና ወቅት ለሚከሰት ከፍተኛ የደም ግፊት፣ ያለ ጊዜው መውለድ፣ ከኢንፌክሽን ጋር የተያያዙ ችግሮች እንዲሁም ከወሊድ በኋላ የደም መፍሰስ ችግሮችን ሊያመጣ ይችላል። በተጨማሪም እርግዝናው ከትዳር ውጪ መሆን እድሉ ከፍ ይላል። በመሆኑም በእናትየው ላይ ጫና ሊያሳድር ይችላል። ሁለተኛው ደግሞ እርግዝና ከ20 እስከ 30 እድሜ ነው። ለመጸነስ በጣም ጥሩ እድሜ ከ20ዎቹ እስከ 30ዎቹ እድሜ መካከል ነው። ይህ የእድሜ ክልል ለእናቲቱና ለልጁ ጤና ትክክለኛው እድሜ ነው። በዚህ የእድሜ ክልል እንዲረገዝ ይመከራል። እንዲሁም ደግሞ ከተለያዩ የእርግዝና ውስብስብ ችግሮች የምትጠበቁበት የእድሜ ክልል ነው። ሌላው ደግሞ ሶስተኛው እርግዝና ከ35 ዓመት በላይ ነው። በብዛት ይሄኛውን አድቫንስድ ማተርናል ኤጅ ነው የምንለው። በዚህ እድሜ ክልል ከተረገዘ በጽንስ አፈጣጠርና በእናትየው ላይ በዛ ያሉ ችግሮችን ይዞ ሊመጣ ይችላል። 35 እና ከዛ በላይ ባሉት እድሜዎች ማርገዝ ለተለያዩ የእርግዝና ውስብስብ ችግሮች የመጋለጥ እድልን ይጨምራል። ከ35 ዓመት ጀምሮ የእርግዝና ውስብስብ ችግሮች በጣም የተለመዱ ይሆናሉ። ታዲያ እነዚህ የእርግዝና ውስብስብ ችግሮች ምንድናቸው? የእርግዝና የስኳር በሽታ ጌስቴሽናል ዲያቤት የምንለው፣ ከፍተኛ የደም ግፊት ፕሪክላምሲያ፣ የእንግዴ ልጅ ችግሮች ማለትም በእንግዴ ልጅ ላይ የሚፈጠሩ የተለያዩ ችግሮች ይኖራሉ፣ የጽንስ መጨናገፍ ይኖራል፣ ያለ ጊዜው መውለድ፣ የሞተ ልጅ መውለድ፣ በኦፕራሲዮን መውለድን አስፈላጊ ወይም ደግሞ አስገዳጅ የሚያደርገው ይሆናል፣ ከወሊድ በኋላ ከባድ የደም መፍሰስ ሊያጋጥም ይችላል፣ እንዲሁም የህፃኑ ዝቅተኛ ክብደትና እንደ ዳውን ሲንድረም ያሉ የክሮሞዞም እክሎች የመፈጠር እድላቸው ከፍተኛ ይሆናል። በዚህ የእድሜ ክልል የሚረገዝ ከሆነ ማለት ነው። ማለትም ከ35 ዓመት በላይ ባለው የእርግዝና እድሜ ላይ ማለት ነው። ሴቶች በህይወት ዘመናቸው የሚኖራቸውን 2 ሚሊዮን የሚጠጋ እንቁላሎችን ይዘው ይወለዳሉ። ይህ እንቁላል ቁጥር ግን በየአመቱ ቀስ በቀስ እየቀነሰ ይሄዳል። አንዲት ሴት በ37 ዓመቷ ወደ 25000 የሚጠጉ እንቁላሎች ይቀሯታል። በ51 ዓመቷ ደግሞ 1000 እንቁላሎች ብቻ ይቀሯታል። ይህ ብዙ እንቁላሎች እንዳለ ሊመስል ይችላል። ነገር ግን በእድሜ መጠን የእንቁላሎቹ ጥራትም የሚቀንስ ይሆናል። ቁጥራቸው ብቻ ሳይሆን ጥራታቸውም እየቀነሰ ይሄዳል። ይህም ታዲያ የማርገዝ አቅምን በከፍተኛ ሁኔታ የሚጎዳው ይሆናል ማለት ነው። እንደ ኢንዶሜትሪዮሲስ እና ከማህፀን ቱቦ ጋር የተያያዙ የማርገዝ አቅም ላይ አሉታዊ ተጽዕኖ የሚያሳድሩ በሽታዎችም የመፈጠር እድላቸው እድሜ የገፋ ሲሄድ ይጨምራል። በእነዚህ ምክንያቶች የማርገዝ አቅም በ32 ዓመት አካባቢ ቀስ በቀስ ማሽቆልቆል ይጀምራል። ከ35 እስከ 37 እድሜ ባለው ጊዜ ውስጥ ደግሞ የማርገዝ አቅም በፍጥነት
መቀነስ ይጀምራል። ስለዚህም እድሜ በገፋ መጠን የመዘነስ አቅም ይቀንሳል ማለት ነው። ለምሳሌ ከሶስት ወራት የርግዝና ሙከራ በኋላ ማለትም ለሶስት ወራት የርግዝና ሙከራ ተደርጎ በቀጣዩ የመዘነስ አቅም ስንመለከት በ25 አመት ከሆነ 18% ነው የሚሆነው፣ በ30 አመት ከሆነ 16% ይሆናል፣ በ35 አመት ከሆነ 12% ይሆናል፣ በ40 አመት ከሆነ ደግሞ 7% ይሆናል። ይሄ ማወቅ ያለባችሁ ለሴቶች ነው። ማለትም ይሄ የሚያሳየን እድሜ በገፋ ቁጥር ምን ያህል የማርገዝ አቅም እየቀነሰ እንደሚሄድ ነው። ነገር ግን ይህ ለሶስት ወራት ያክል ሙከራ ተደርጎ በቀጣዩ ያላቸው የማርገዝ አቅም ነው። ከዚህም ባለፈ ሌሎች ምክንያቶችም የመጸነስ እድልን ሊቀንሱ ይችላሉ። ለምሳሌም ማጀስ፣ እንደ ጨረር እናም ኬሞቴራፒ ያሉ የካንሰር ህክምናዎችን ማድረግ፣ የማህፀን ኢንፌክሽን እንዲሁ የመጸነስ አቅምን የሚጎዱ ምክንያቶች ወይም ደግሞ መንስኤዎች ናቸው። ታዲያም ቅድም እንዳልኳችሁ ዘግይቶ መጸነስ ወይም ደግሞ ዘግይቶ ማርገዝ የራሱ ጥቅም አለው፣ የራሱ ጉዳትም አለው። ጉዳቶቹን አሁን ተመልክተን ነበር። እንዲሁም ደግሞ በልጅነት መጸነስም የራሱ ጥቅም አለው፣ እንዲሁም ደግሞ ጉዳት አለው። ለምሳሌ ዘግይቶ መጸነስ ያለው ጥቅም ምንድን ነው? እርግዝናን በእቅድ ማዘግየት አንዳንድ ጥቅሞችን ያስገኛል። ገንዘብ ለመቆጠብ፣ የትዳር ትስስርን ለማጠናከር እና ለልጃችሁ የበለጠ በገንዘብም በሌላ መልኩም ዝግጁነት እንዲኖራችሁ ይረዳል። የተደረጉ ጥናቶችም እንደሚጠቁሙት በኋለኛው እድሜ የሚወለዱ ልጆች ከፍተኛ የኢንቴሌክቹዋል አቅም ይኖራቸዋል። ማለትም የመማር አቅማቸው ወይም የማገናዘብ አቅማቸው እና ነገሮችን ፐርሲቭ ወይም የመረዳት አቅማቸው ከፍተኛ ነው ማለት ነው። ማለትም ይህ ማለት ዘግይተው የሚወለዱ ህፃናት ወይም ደግሞ በኋለኛው እድሜ የሚወለዱ ህፃናት። እንዲሁም ደግሞ በልጅነት መውለድም ወይም ደግሞ በልጅነት መጸነስም የራሱ ጥቅሞች አሉት። ይህም በተለይ በልጅነት መውለድ ለልጁ ጤና እጅግ በጣም ጠቃሚ ነው። በሀያዎቹ መጨረሻ ወይም ደግሞ በ30ዎቹ መጀመሪያ ላይ የመጸነስ እድል ቅድም እንዳልኳችሁ በጣም ከፍተኛ ነው። በዚህ እድሜ ውስጥ ማርገዝ የእርግዝና ውስብስብ ችግሮችን የመጋለጥ እድልን ይቀንሳል። ቅድም ያልናቸው አደገኛ የእርግዝና ውስብስብ ችግሮች ማለትም እንደ ደም ግፊት፣ የስኳር በሽታ፣ የጽንስ መጨናገፍ፣ ያለ ጊዜው መውለድ፣ የሞተ ልጅ መውለድ ስቲልበርስ፣ እንዲሁም ደግሞ በኦፕራሲዮን የመውለድ ተጋላጭነት የሚቀንስ ይሆናል ማለት ነው። በልጅነት ወይም ደግሞ ከ20 እስከ 30ዎቹ የእድሜ ክልል ውስጥ መጸነስ ወይም ደግሞ ማርገዝ ማለት ነው። ስለዚህም ታዲያ ጠቅላላ ለማድረግ ያክል ማወቅ ያለባችሁ ነገር ምንድን ነው? ከእርግዝና በፊት ማለትም ለማርገዝ ከማቀዳችሁ በፊት ቅድመ ወሊድ ምርመራ ማድረግ እና የቫይታሚን በተለይ ደግሞ ፎሊክ አሲድ ንጥረ ነገሮችን መውሰድ ያስፈልጋችኋል። ካረገዛችሁም በኋላ የእርግዝና ክትትል በተገቢው ማድረግ ያስፈልጋችኋል። እንዲሁም ደግሞ በተቻለ መጠን የእርግዝና ወቅትን ከ18 እስከ 34 የእድሜ ክልል ውስጥ ማድረግ ይጠበቅባችኋል ማለት ነው። ሌላው ደግሞ እድሜና ከእርግዝና ሙከራ ጋር በተያያዘ እድሜያችሁ 35 እና ከዛ በታች ሆናችሁ እናም ለአንድ ዓመት ያክል ለማርገዝ ሞክራችሁ እምቢ ካላችሁ፣ እድሜያችሁ ከ35 በላይ ሆናችሁ እናም ከ6 ወራት በላይ ሞክራችሁ እምቢ ካላችሁ፣ እናም ደግሞ ከ40 ዓመት በላይ ሆናችሁ ለማርገዝ ፍላጎት ካላችሁ በቅድሚያ ሐኪም ማማከርና ምርመራ ማድረግ ይጠበቅባችኋል። ስለዚህም ክብራን ቤተሰቦች በአጠቃላይ ለዛሬ ነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ ላይክ እንዲሁም ደግሞ ሼር እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ርዕስ ምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።